ሰበር ዜና ጠቅላይ ሚኒስትር አብይ አህመድ ዛሬ ከፈረንሳይ መልስ በቀጥታ ከባድ ዝግ ስብሰባ ጋር ማድረጋቸው ሲሰማ አዲስ አበባ ላይ ከዛሬ ጀምሮ ተፈጻሚ የሚሆን የገደም መመሪያ ወጣ ቅዱስ ሲኖዶስ ለመጪው የካቲታምስ አምስ እሁድ የጠራውን ታላቅ ሰልፍ ድረስ የሚቆይ ነው የተባለ የገደም መመሪያ መንግስት ዛሬ ይፋ አድርጓል ይህን ተላልፎ የተገኘ ላይ ህጋዊ እርምጃ ወስዳለውም ብሏል ታዲያ መንግስት ስለ ህግ መከበር ይህንን ሲል ዜና በኦሮሚያ ጅማ ላይ አንድ ቤተ ክርስቲያን በኦሮሚያ የጸጥታ ይሎች መከበቡ ተዘግቧል የመንግስት ህግ ማስከበር ኦሮሚያ ላይ የሚሉ ጥያቄዎች በታል በሌላ ዜና የኢትዮጵያ ብሔራዊ ቡድን እግር ኳስ ተጫዋች አባላት ጥቁር ዘመቻውን ተቀላቅለው ዝምታቸውን ሰብረው ወጥተዋል አትሌት ሻለቃ መሮጥም ኢንቨስት ማድረጎም ከቤተ ክርስቲያን በታች ነው ሲል በርካታ ታዋቂና የመንግስት ደጋፊ ናቸው በሚል የሚታሙ ታዋቂ ሰዎችን ጨምሮ ያልሆኑና በኦርቶዶክስ ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የሚዛመዱ ሰዎችም ቤተ መንግስትና ቤተ መቅደስ ይለይ ነገም እኛ ቤት ነው በሚል ሙስሊም ክርስቲያኑ ሃይማኖት ሳይለየው በአንድ ቆሞ ተቆሞን እያሰማ ነው ነገሮች ከቀን ወደ ቀን ከድጡ ወደ ማጡ እየሄዱ ነው በመንግስት ላይ ዝምታቸውን የሚሰብሩ ባለስልጣናትም ቁጥራቸው እየተበራከተ ነው ይህ በእንዲሳለ ታዲያ ጠቅላይ ሚኒስትር አብይ አህመድ በጎበኟቸው የአውሮፓ አገራትን ጨምሮ ታላቅ የተቆሙ ሰልፍ በመላ አውሮፓ እንደሚደረግ ተገልጿል በሌላ ዜና ኢትዮጵያ ፈላጅ ቆራጭ የመንግስት አገዛዝ ካላቸው አገራት መካከል አንዱ አሁኗ መመዝገቧ ተገለጸ ለትግራይም አንድ የምስራች ተልኳል ምን ተገኘ ዜናችን ምላሾቹን ይዟል ወደ አስመራም አዲስ ነገር ተሰምቷል ብዙ ጊዜ ከኤርትራ እንደማያወጡ የሚነገርላቸው የኤርትራው ፕሬዝደንት ሰያሳፈ ወርቄ ጠቅላይ ሚኒስትር አብይ አህመድ ወደ ኢትዮጵያ ሲመለሱ ፕሬዝደንት ሰያሳፈ ደግሞ ለሁለት ቀናት ይፈ የስራ ጉብኝት በሚል ወደ ኬንያ ዋና ከተማ ናይሮቢ ማምራታቸውን የታወቀው አስመራን የማያምኗት ወዲያ ፎሚሰያስ ዛሬ ምን ተገኘ በሚል የህዋ ሰዎችን ያስጨነቀውን ዜና ጨምሮ ከላይ ያነሳሳ ናቸውን ዜናዎችንም በዝርዝር የምንነገራችሁናል አብራችን ሁኖ መልካም ቆይታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተነሳውን ቁጣ ተከትሎ በርካታ ታዋቂ ሰዎችና አንድ አንድ የመንግስት ባለስልጣናት አካሄድ እሳት ነው ይቅርብን የሚል ድምጽ እየተሰማ ነው በርካታ ታዋቂ ሰዎች ደግሞ ከቅዱስ ሲኖዶስ ጎን በመቆም አንድ ሲኖዶስ አንድ ፓትርያርክ እያሉ ድምጻቸውን እያሰሙ ነው ይበንዲስ አለ በጅማ አንድ ቤተክርስቲያን ላይ ከፍተኛ ከበባ እንደተደረገበት ተዘግቧል የጅማ ሀገረ ስብከት መንበረ ጳጳስና የሚገኝ ደብረ መዊ መድሃን ያለም ቤተ ክርስቲያን ሰብሮ ለመግባት ከፍተኛ የጸጥታ ኃይል የቤተ ቅጽር ከቦ መቆሙንና በዚህም ውጥረት መንገሱን የተገለጸው የኦሮሚያ ፖሊስና ልዩ ኃይል ሀገረ ስብከቱ 22 ዓመታት ያህል ያስተዳደሩትን ብፁዕ አቡነ እስጢፋኖስን ከጅማ አየር ማረፊያ እንዲመለሱ ካደረገ በኋላ ህገ ቡድን ለማስገባት እየተንቀሳቀሰ ይገኛል ያለው የማኅበረ ቅዱሳንና የኢትዮጵያ ኦርቶዶክስ ተዋዶ ቴሌቪዥን ዘገባ የጅማ ም ምእመናን ግን ይህንን ህጎት ሹመት በመቃወም አድባራቸውን በመጠበቅ ላይ መሆናቸውን የተነገረው ነገር ግን የኦሮሚያ ፖሊስ ልዩ ኃይልና ሚሊሻ የደብሩን በር ዘግቶ በመቆሙ ከውጭ ሌሎች ምዕመናን እንዲጠጎ እንደማይፈቅድና በሩቅ እየመለሷቸው እንደሚገኙ መረጃ አድራሾቻችን ጠቁመዋልን ያለው ዘገባው በዚህ ምክንያት ባለፉት ሶስት ቀናት ውስጥም ምንም አይነት ምግብ እየገባላቸው እንዳልሆነና ለቀብር የሚወጡ ኦርቶዶክሳውያን ሳይቀሩ ደብቀውን ምግብ ያስ ገባሉ በሚል ጥርጣሬ ከፍተኛ ፍተሻ እንደሚደረግባቸውን የተነገረው ወዴት ይሄድን የሚለው አሁንም ጥያቄው ከፍተኛ ሆኗል ነገሮች ግን ወደ አካላዊ እንቅስቃሴ ሳያመሩ መንግስት በፍጥነት ማስቆም አለበት እየተባለ ነው ታዲያ ከዚያው ከጅማ በተሰማው በዚሁ መረጃ ላይ ጥቁር ልብስ የለበሱ ምዕመናን ጨምሮ በርካታ ኦርቶዶክሳውያን ካህናት አባቶችን ጨምሮ እያሰሩ እንደሚገኙ ነው ዘገባው አክሎ የገለጸው እስካሁን ድረስ አባ ተክለ ሃይማኖት የሚ የሚባሉ የማደረ ስብሃት ልደታ ለማርያም ቤተክርስቲያን አገልጋይ መታሰራቸውን የተገለጸው ከዚህ በተጨማሪም የደብረ መዊ መዳን ያለም ቤተክርስቲያን አስተዳዳሪ ለሆኑት መልካ መዊ አባ አብርሃም ክርስቲያኑ ግቢ እንዲወጡ ከጸጥታ ይሉ ደብዳቤ እንደተላከላቸውን የተገለጸው እንደ ዘገባው ምንጮች ገለጻ ከሆነ በቤተክርስቲያን ውስጥ ያሉ ምዕመናን እንዲወጡ ለማግባባት እየሞከሩ ቢሆንም ብንወጣ ቤት ለቤት ተለቅመን እንታሰራለን እዚሁ ሆነን የሚመጠውን መከ ራ እንቀበላለን በሚል አቋም ጸንተው እየጠበቁ መሆናቸውን የተነገረው መንግስት ቅዱስ ሲኖዶስ ሰላማዊ ሰልፍ እስከ ጠራበት ቀን የሚቆየ ገደብ መመሪያ አወጣ በመዲኖ አዲስ አበባ ይካሄዳል ከሚባለው ሰላሳ6ድስተኛው የአፍሪካ ህብረት ስብሰባ ጋር ተያይዞ ነው በሚል ከዛሬ ካቲት አንድ ቀን ከቀኑ 6 ሰዓት ጀምሮ የከተማ ሞተር ብስክሌት ና የባለ ሶስት እግር ተሽከርካሪ ባጃጅ ማሽከርከር የተከለከለ መሆኑን የከተማው ትራፊክ ማኔጅመንት ኤጀንሲ አስታውቋል ቅዱስ ሲኖዶስም መንግስት እስከ የካቲት አምስት መልስ የማይሰጠኝ ከሆነ በአዲስ አበባ መስቀል አደባባይ ላይ ታላቅ ሰላማዊ ሰልፍ አድርጋለው ሲል ማሳወቁ ይታወሳል ይበንዲስ እንዲሳለ ከአማራ ክልል ወደ አዲስ አበባ መግቢያ ያሉ ኬላ ላይ አደገኛ ቁጥጥር መጀመሩና የአዲስ አበባ መታወቂ የሌላቸውም ተመለሱ እየተባሉ እንደሆነ አንዳንድ መረጃዎች እየወጡ ነው ታዲያ በዚህ መሀል ላይ እነዚህ ሁኔታዎች ባጠሉባት በመዲናዋ አዲስ አበባ ከተማ ላይ መንግስት ባሰሞ በዛሬው የገደም መመሪያ ላይ እንደሰፈረው ከሆነ ከዛሬ ከቀኑ ስድስት ሰዓት ጀምሮ እስከ የካቲታ 5 ዓ.ም አመሻሾ 12 ሰዓት ድረስ በከተማ የባለሶስት እግር ተሽከርካሪ በተለምዶ ባጃጅ ማሽከርከር ፍጹም የተከለከለ መሆኑን ነው ኤጀንሲው የገለጸው እንዲሁም ሞተር ብስክሌቶችን ጨምሮ ከዛሬ ጀምሮ ማሽከርከር አይቻልም ተብሏል ኤጀንሲው ክልከላውን የሚመለከተው የጸጥታና የትራፊክ ቁጥጥር ስራ አካላት ከሚጠቀሙባቸው ውጭ በአዲስ አበባ ከተማ በሁሉም አካባቢዎች ላይ የሚንቀሳቀሶ ባጃጆችን ባለ ሁለት እግር ኮምፒውተር ብስክሌቶች እና በኤሌክትሪክ የሚሰሩትን ጨምሮ አይቻልም ተብሏል የተቃውሞ ሰልፍ በመላው አውሮፓ እንደሚደረግ ተገለጸ ጠቅላይ ሚኒስትር አብይ አህመድ የአውሮፓ ሶስት ሀገራትን ጎብኝቶ ከተመለሱ በኋላ በአውሮፓ ታላቅ ሰላማዊ ሰልፍ ሊደረግ መሆኑ ተገልጿል በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ የደረሰ ያለውን በደል በመቃወም ነው በሚል በመላው አውሮፓ የሚገኙ ካህናትና ምእመናን በአህጉሩ ዋና ዋና ከተሞች ተቆሞ ሰልፍ ለማድረግ በዝግጅት ላይ እንዳሉ የጀርመንና አካባቢው ሀገረ ስብከት ህዝብ ግንኙነት ክፍል ገልጿል የሀገረ ስብከቱ ህዝብ ግንኙነት ክፍል ባወጣውን መረጃ መሰረት በጥንታዊት ብሔራዊት እና ዓለም አቀፋዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተደረገ ያለው መገፋት በመላው አውሮፓ ባሉ አገራት አጉረስብ ስብ ከስር የሚገኙ አጥቢያ አብያተ ክርስቲያናት ምዕመናን በከፍተኛ ሁኔታ አስቆጥቷል ያለው በደብዳቤው ላይ በዚህም አዝነናል ያለው በመሆኑም ይህንን ቁጣቸውን ለአውሮፓ ሀገራት መንግስታት አብያተ ክርስቲያናት ልዩ ልዩ ተቋማት ለማሳወቅ ማኅበረ እና ና ምዕመናን ከተሞች ሰላማዊ ሰልፎችን ያደርጋሉ ብሏል ሰላማዊ ሰልፉ የሚከናወንባቸው ከተሞች ደግሞ በስቶክሆልም ኦስሎ በበርሊን በቬና በጄኔቫ እና በሮም በመጫዋ ሙስ እንደሚደረግ የገለጸው የአጉረ ስብከት ውስጥ ግንኙነት ዘገባ በተመሳሳይ ሁኔታ በታላቋ ብሪታንያ የሚገኙ ማኅበረ ካህናትና ምዕመናን እሁድ የካቲት አምስት ቀን 2015 ዓ ም በለንደን በሀገረ ሆላንድ ቤልጅየም የሚኖሩ ኢትዮጵያውያን የቤተ ክርስቲያን ልጆችና ወዳጆች ደግሞ ማክሰኞ የካቲት 7 ቀን 2015 ዓ ም በአውሮፓ ህብረት ና በኔቶ መገኟ በብራሰልስ ከተማ ለማድረግ ሰፊ ዝግጅት ያደረጉ እንደሆነ አሳውቋል ኢትዮጵያ ፈላጭ ቆራጭ መንግስት አገዛዝ ካላቸው ሀገራት መካከል አንዷ ሁኗ መመዝገቧ ተገለጸ ከሰሞኑ ይፋ በሆነውና የዓለም ሀገራትን የዲሞክራሲ ሁኔታ በሚለካው የፈረንጆቹ 222 ዓመት የዲሞክራሲ ኢንዴክስ ላይ ኢትዮጵያ ፈላጭ ቆራጭ መንግስት አገዛዝ ካላቸው ሀገራት መካከል አንዷ አድርጎ ማስቀመጡን ነው አዲስ ማለዳ የዘገበችው ኢኮኖሚስት ኢንቴሊጀንስ የተሰኘው ተቋም ይፋ ያደረገው የሀገራት ዓመት የዲሞክራሲ ኢንዴክስን ምንጭ ያደረገው ያው ዘገባ እንዳሰፈረው ከሆነ ኢትዮጵያ ባለፈ የፈረንጆቹ 222 በፈላጅ ቆራጭ የመንግስት አስተዳደር ውስጥ ማሳለፏን ያመለከተው የዲሞክራሲ ኢንዴክስ ጥናቱ የ167 የዓለም ሀገራትን የዲሞክራሲ እድገት ደረጃ መሰረት አድርጎ አመታዊ ሁኔታን እየገመገመ ይመድባልን የተባለው ምደቡ የሚካሄደው ዲሞክራሲ ሙሉ በሙሉ ተግባራ የሚያደርጎ በከፊል ተግባራ የሚያደርጎ ከዲሞክራሲ ከፈላጅ ቆራጭም የሚቀላቀሉና ፈላጅ ቆራጭ አስ አስተዳደር የተከተለ ብሎ የመድባቸዋል የዲሞክራሲ ኢንዴክሱ የተጠናቀረው ከ60 መስፈርቶች ግምት ውስጥ በማስገባ ሲሆን ምዘናው በአምስት ዋና ዋና ምድቦች ይከናወናል ተብሏል የዜጎች ነጻነት ምርጫና ብዝሃነት የህዝብ የፖለቲካ ተሳትፎ የመንግስት እንቅስቃሴና የፖለቲካ ባህል ዋና ጠቋሚዎች ናቸው በጥናቱ መሰረት ከመለው የዓለም ህዝብ መካከል 8 በመቶ ያክሉ ብቻ በሙሉ ዲሞክራሲ ስርዓት ውስጥ ይኖራሉን የተባለው ነው ቀሪው የዓለም ህዝብ ደግሞ ከለዘብተኛ ዴሞክራሲ እስከ ፈላጅ ቆራጭ አገዛዝ ባሉት የአገዛዝ ስርዓቶች ውስጥ የሚኖር ነው ተብሏል በትግራይ ክልል ዩኒቨርሲቲዎች እንዳግም ስራ ለማስጀመር አስፈላጊው ዝግጅት እየተደረገ ነው ተባለ በትግራይ ክልል የሚገኙ ዩኒቨርሲቲዎች እንዳግም ስራ ለማስጀመር አስፈላጊ ዝግጅት የተደረገ መሆኑን የትምህርት ሚኒስቴር አስተውቋል በሚኒስቴር የዝግኝነትና ኮሚኒኬሽን ስራ አስፈጻሜ ዓለም ወርቅ እንደገለጹት ከሆነ የሰላም ስምነት ተከትሎ በትግራይ ክልል የሚገኙ ከፍተኛ ትምህርት ተቋማት እንዳግም ስራ ለማስጀመር በቅንጅት እየተሰራ ነው ብለዋል በዚህም መሰረት በመጀመሪያ የባለሙያዎችና ቀጥሎም አምስት አባላት ያሉት የአመራር ቡድን በክልሉ በሚገኙ ከፍተኛ ትምህርት ተቋማትን በቦቶ በመሄድ የጉዳት ዳሰሳ ጥናት ማድረጉን አንስተዋል ሉካኖ ከመቀሌ አክሱም አዲግራት ና ዩኒቨርሲቲዎች አመራሮች ጋር በፍጥነት ስራ ማስጀመር በሚቻልባቸው ሁኔታዎች ላይ መምከሩን የጠቆመው እንደሚታወሰው በጦርነቱ ወቅት ላይ ህወሀት በተለይ ደግሞ በመቀሌ ከሚገኙ ቅርንጫፍ ዩኒቨርሲቲዎች ውስጥ አንዱ የሆነው አዳቂና ሌላ አንድ ዩኒቨርሲቲን መሳሪያ መፍቻ ና እንዲሁም ደግሞ አዳዲስ ሰልጣኞችን ቦምብ ማክሸፍና ተቀጣጣይ ቦምብ ጋር በተያዘ ስልጠና ሲሰጥበት ነበር በሚል መረጃዎች ሲወጡ መቆየታቸው ይታወሳል በተቋሙ የተቋቋሙ አብይ ኮሚቴ ዩኒቨርሲቲዎች ወደነበሩበት እስኪመለሶ የማይቋረት ክትትልና ድጋፍ እንዲደረግ አቅጣጫ መቀመጡንም ነው ስራ አስፈጻሚዋ የተናገሩትም የኤርትራው ፕሬዝደንት ጸያስ ፈወርቂ ለሁለት ቀናት ይፋ የስራ ጉብኝት በሚል ወደ ኬንያ ዋና ከተማ ናይሮቢ ማምራታቸው ተገለጸ ፕሬዝደንት ጸያስ አፈወርቅ ወደ ናይሮቢ አቀኖት የኬንያው ፕሬዝደንት ዊልያም ሩቶን ግብዣ ተከትሎ መሆኑን የማስታወቂያ ሚኒስትሩ የማነ ገብረ መስቀል ገልጸዋል ከፕሬዚደንት ጸያስ አፈወርቅ ጋር የውጭ ጉዳይ ሚኒስትሩ ኦስማን ሳሌ ና አማካሪ የማነ ገብረ አብረዋቸው ተጉዟዋልን የተባለው ፕሬዝደንት ጸያስ አፈወርቅ ወደ ኬንያ አቀኖት ሁለት ቀናት ይፋ የስራ ጉብኝት መሆኑን ከመገለጹ ውጪ በቆይታቸው ከኬንያ መሪዎች ጋር በምን ጉዳዮች ላይ እንደሚመክሮ የተባለ አንዳች ነገር የለም ኢሳይያስ ባለፉት አምስት አመታት ውስጥ ወደ ናይሮቢ ለጉብኝት ሲያቀኖ ይህ ለሁለተኛ ጊዜ ያለው ዘገባው ፕሬዝደንቱ እንደ 2018 ላይ ወደ ኬንያ መጓዛቸው ይታወሳል የኬንያው ፕሬዝደንት ዊሊያም ሩቶ በበኩላቸው ከጥቂት ወራት በፊት ወደ አስመራ በመጓዝ ይፋ ጉብኝት አድርገው ነበር በዚህ ሩቶ ህዳር ወር ማጠናቀቂያ 2015 ዓ.ም ተመረተ ላይ በኤርትራ የሁለት ቀናት የሥራ ጉብኝት አድርገው ነበር ሩቶ በአስመራ የሥራ ጉብኝት ካደረጉ በኋላ ሁለቱ ሀገራት በሁለትዮሽ ግንኙነት በንግድና በቀጠና የትብብር ላይ ክስምምነት ላይ ደርሰው እንደነበር ይታወሳል ጠቅላይ ሚኒስትር አብያ መደም ወደ ሱዳን ጎራ ባሉበት ወቅት ላይ ከዊሊያም ሩቶ ጋር መገናኘታቸው የሚታወስ ነው አንድ አፍታዎች ነን የለዚህ ነው መልካም መልካሙን ተመኘን ሰላም